ሰላም እና መልካም ምስጥ ናቸው። አንተን እባብ የሆኑ ልጆች እኮ ናቸው ሁለቱም። አንተ ሰውን ባለው እኮ ነው የሚመናቀረው። ሳይኖር ዝም ምንቅር ምንቅር የምትለው ምንድን ነው? እኔንም እከካም ብለሽኛል። እግዚአብሔርን ይሉ በጣም በጣም እያናደድሽ ነው። በተራሳ ብለሽ አንቺ ጓደኞች እንደዚህ ያል እነሱ ፓንት ቢዋዋሱ እነሱ እራሳቸው ለሽንት ቢሰሩ እኔን የሚጎዱት ነገር አለ? እኔ ናቲ እና ሚስጥራቸውን እየነገርኩ ምን ያደርግልኛል? ከሄሉ ጋር ሰላም አይደላችሁም እንዴ? ከሄሉ ጋር ሰላም አይደላችሁም? እወዳለሁ። ምስጥ ናት የምትይው? ቆይ ምስጥ ነው የምትወጪው? ምስጥ ከሆነች ለምን አንቺ በምንድን ነው የምታስበው? አንተ እኔ ሄሉ ተይ በቃ አልሰማም። ስለነሱ አለኔ ናቸው ይሁኑ። አንተ ያሉ አንተንም ይፈልጋሉ መሰለኝ። አይናቸው ነው መሰለኝ። እሺ ነው የምላቸው። ምንድን ነው እሺ የምትለው? ዝም ብለሽ እንደዚህ ባይሆን ነገር። እሺ ነው የምላቸው። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ። ዛሬ መጥቻለሁ። እንደምታዩት ቡና እያፈላሁ ጭስ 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 እያደረኩ ነው። ጭሱ ራሱ ያውዳል። እና ቤተሰብ ዛሬ ለናቲ ቡና እያፈላሁ ነው። ቡና ስታፈይ ከቡና በስተጀርባ ምን አለ ብላችሁ ብጠይቁኝ ደስ ይላል። እና ቤተሰብ ናቲ ቡና እያፈላሁልን ነው ብዬው እየመጣ ነው ያለው። ምሳ ሰዓት ነው። እና ቤተሰብ የሆነ ያሰብኩት ሀሳብ አለ። ቡናውን አፍልቼለት ዝም ብዬ ለምን ለቀዋለሁ በሚለው የሆነ ያሰብኩት ሀሳብ አለ። እሱ ምንድን ነው? ሀሳቡን ልንገራችሁ ቀድሜ። እሱ ፊት እንግዲህ የሌለ ባህሪ ማለት በቃ ሰው አማለው፣ እነ መክሊት፣ እነ ሰላም፣ ማንንም በቃ አላስቀርም። የሌለ እየቦጨኩ እየቦጨኩ የምጥለው እንግዲህ እሱን ከኔ ጋር እንዲያማ ነው ማድረገው። እና እሱ ምን እንደሚለኝ ከኔ ጋር ወይ አማል ወይስ አያማ የሚለውን አብረን የምናየው ይሆናል። እንግዲህ አበሻ ባህላችን ቡና አፍልቶ ሰው ማማት እንደሆነ ያው ታውቁታላችሁ። አንዳንዶቻችሁ ነው፣ ሁሉንም አላልኩም። እና ዛሬ የምናየው ይሆናል። ናቲ ምን እንደሚሰማው አላውቅም። ሰው ሳማ ጓደኞቼን እንግዲህ ያስቡት፣ አጠገቡ ምናምን እንደዚህ ክፉ ክፉ ነገር ሳወራ ምን አይነት ስሜት እንደሚሰማው አብረን የምናየው ይሆናል። ለእኔ ምን አይነት ግምት እንደሚሰጠኝ አየዋለሁ ዛሬ። የትም ሳትሄዱ አብራችሁን ቆዩ። ናቲን እንጠብቀዋለን። ሳብስክራይብ እያደረጋችሁ አይደለም? ሳብስክራይብ አድርጉ፣ ሼር አድርጉ፣ ላይክ አድርጉ። ወዳችኋለሁ። እንጠብቀው ቤተሰብ። እንግዲህ ቡናውን ጥጄ ናቲን እየጠበቅኩት ነው። ዛሬ አብረን እንጠጣለን ማለት ነው። ፀጉርሽን ተቆረጩ እያለኝ ረዘመ ዛሬ እና ዛሬ ምን እንደሚሆን አብረን እናያለን። ቡናውም እየፈላ ነው። ጀበናችን ትንሽዬ ናት። እንግዲህ የዛኔ ሰብሮብኛል፣ ዛሬ አይሰብረውም ብዬ ነው ማስበው። እንግዲህ ዛሬ እናየዋለን ማለት ነው። ቤተሰብ ደርሷል። ናቲ ዛሬ አንተ ስትደርስ ቡናውን መፍላቱ ሰላም ነው። እንዴት ነህ? ዛሬ እንግዲህ እኮ አድርጌ ጠበቅኩ። ቡና እና ቁጭ በላ። ምሳ በልተሃል? ምሳ ወይ ወሰን? አሁን ቤት በልቼ ወይ ናት ና ቁጭ በል። ቡና ቁርስ ነው እንዴ? ወደድከው? እኔማ ዛሬ እሱ ሲመጣ እኮ አድርጌ ስለወደድኩ ነው። ጭስ አድርጋ ስራ ትገንዘላቸዋል። ለምን አንተ ያልተን ሰው ለማሉ ነሰው እና እንዴት ነው? ሰላም ነው። አመሰግናለሁ። ዛሬ ያውና ያው የአንተ ቤት አበባ እንግዲህ በየቀኑ ነው የሚያፈራው። እና እንዴት ነው? ሰላም ነው። አይ ሰሞኑን ይገሉ እና ሰላም ነው። እንዴት ነበር ውሎ? አሪፍ ነው። አሪፍ ነው። በእናትሽ እና እስካም ብዬ የጠበኩ ነው።
በሱካር ነው መቼስ መጣጣው አንዱ ወላስ ራሱ ለላጥፈው ምን አርጎ ለምን ቁማር ተበልቶ ቁማር ተበልቶ ለቁማር ብሎ ራሱን አጠፋው ሰላም ነው ተበልቶ እሺ ምን አይነት ቁማር ነው ለቀልድ ራሱ ካማን ብቻ ቤቲንግ የለም በቤቲንግ እና ታዲያ ራሱ ለምን ያጠፋል ተበልቶ ነው ያጠፋ ታሪ ነው ቡና ካማን ቡና አዘልድ ነው ለጊት ያለ ቡና ነው ያፈላው መስበቱ አማሰ ካነሰ ጨምርልሃለሁ አላሳዘርሽ ሰውዩ በጣም ማለት ግን ያው ከባድ ነው በጣም አንተ ለሎ ዛሬ አወራለሁ ይላል እነዚህ ሰላምና ምስጥ ምስጥ መስ ጓደኛ ሆነ ታይመስልኝ ባንዳዴ ሳስበው ምስጥ ይሆናል እኔ አንተ ሁሌ ነግራለሁ ይላል ማለት ሰላምና ምስጥ ናቸው አንተን እባብ የሆኑ ልጆች እኮ ናቸው ለጥቅም ምንድነው ስም ማለት አንተም ታንዷ ያንዱን እየፈለጉ ሁለቱ ያንዷ ያንዱን ጋር ትፈልጋለች አንዷም ያንዱ እኔ አንተ ስለሆንኩ ራሱ ምናከረ ሰው መሰሉ ሰው አይደል አንተ እንቺ ሰላም የመክሊትን ባልት ነው ማለት ዝምብ ይበናት አንተ አንተ ምንድነው ዝምብ ይበናት የምትለው መክሊት እኔ አንተ አንተ ስለሆንኩ አንተ ለኩ በጣም ረብስማ ሴቱ ግን ወዴት ወዴት እየሄደ ነው እኔ ጓደኞቼ ናቸው ግን በቃ ከዛ ላይ ደግሞ አን ለማናደድ ማረጉት እኔ እንደው አንተ ማንንም ያላፍ ወላት ስብሽ ታውሪው ነው ማለት ነው ለክሊት ራሱ ባለለት ማን ግጣለች ኮሌ ኮሱ ነው እንደው ተሳየው ልጅ ደሞ ተሳለ አንዱ ያ አንዱን ተማሲያጃ እየተዋዋሱ ነው ያረጉት አረ ዝም በያልሽ ሆነ ነው ማለት ነገር አለ ሲጀመር የሰላም ምክንያት አንቺ ምን ያለ ቀጭም ይሆንም ይሆናቸዋል ለሁለቱ አንቺ ምን አስወራሽ ነው ለዛሬ ደሞ እኮ የሆነ ገና ለገና አሁን ስራ ያዘን ብራ ገኛን ብለው እንዴት እንደሚቆላቸው ታይ ሁለቱ እንዴ እንዲፈላባቸው አሁንማ የሚያበርድላቸው ላይ ጠፋ እንዴት ታይ በቃ ቆላቸው አሁንሽ እንደም ታከለ ቆላቸው ቁልት ታረጋቸው ማን እነሱ ናቸው አንቺ ደስ ትገለሽ ማለት አንተስማ እኔ እንደው አንዳንዴ ማለት መጣው ምናምን አንተን ትኩር ብሎ ሲያዩ እነዚህ እነዚህ አሁንም ደሞ እሱን ፈልጉት እንደ ብዬ አስባለሁ አንዴ የእውነት በጣም ይሉ በነፍስ ይሉ የጥናት መንፈስ ነው ዝም ብለሽ ነው ያለው በቃ ምናምን ብለሽ ብለሽ እህትሽ መጣጣ ጀምርሽ እና ደሞ እቺ ሰላም ማታ ምን ብትልጥቁ ይሉ አለች መሰላ እኔንኮ አንቺ ግን ይሉ ማለት ሙድ ያስብኝ ነው ንግግር ዛሬ ተለየብኝ ናቲ ምን በላይ በላይ አንድ ነገር ሳጨርሽ ሌላ ነገር ታወራለሽ ሌላ ነገር እሺ ቡና አንጠጣ ለቅሽ ተይ ምንድን ነው ሰሞኑን ላንተ እኮ እየነገርኩ ነው ያለው ታ ምን እንደሆነ ይሄን ሰሞኑን አንተ ስማ ለጊዜ ደሞ ምን ትላለህ በቃ ያው ማዳን ነው ቺመት ቺቦስ ፌ ዩኒቨርሲቲ ነውኮ እኔ የኔን እንትን ተመኛለች አንዱ ለአንዱ አይዋደዱም አረ በጣም ይዋደዳሉ ይሄ እኔ ለራሱ ማለት እኔ ላይ እንዴት እንደሚያዝ እኔ ላይ ይቀናሉ ይቃጠላሉ ይናደዳሉ ይሳደቡ እንደዛ ብላለች አሁን ናቲ ማርያም በስቲ አንተ አማን እንዴ ሁና የተጣለሽ ነው ምንድነው ዝም ብዬ ማወራው አላምሽ ማለት ምንድነው ማታምነኝ አንተ ነው ላይ ፈልጋሉ ዝም ብለሽ ነው አታውሪ ምንድነው ማወራው አንተ ነው ለናት ይፈልጋሉ እኮ እኔ ጓደኞቼ ናቸው ብዬ እኮ ነው እስካሁን ጸጥ ብያለሁ ምንድነው ያጠጡሽ ሰላም ሰው አይኝም ብሎ ተደብቆ ማታ ማረጉት ምን ጉዳ አለ ብለህ ማታ በተለይ ሰላም የምትወጣው ወንዶች ዝም ብያት ምን ያወራሽ ወንዶቹ ፈጣ ወንዶቹ ከየት እንደምታመጣቸው እኔ እኮ ይሄን አንተ ምስጥር ነው እኔ አንቺ ይሉ ዝም ብለሽ ምን ይሁን ግራ ያጋባሽ የምርሽ ነው አንተ አንድ ቀን ምን ባጥሩ ቺማክሊ ምትባለው በቃ ምን አገባሽ ቱ አንቺ ይሁን ጅባለ ሰው ተኝቶ እኔ ቤታቸው ሲል ጅባለ ከዛ ደግሞ ከሷ ብሶ ደግሞ እንደዛ ጅባለ እንደዛ እየተኛች ያደረች ደግሞ ተመልሳ ብላ ትመናቀራለች ሰው ለምን ምን ይያልሽ ነው እዚህ ደግሞ ተደራ ምን አገባሽ አንቺ እንዴት አንተ ሰው ባለው እኮ ነው የሚመናቀረው ሳይኖር ዝም ምን ቅር ምን ቅር ምትለው ምንድነው
አይደብራችሁ? ምን ሆነሻል ዛሬ? ሄሉ እግዚአብሔርን ይሁን ሌላ ሰው ይመስል ጓደኞችሽ እኮ ናቸው። ከኔ በፊት እቺ ትቡ ምትባል ምን ዝም ብላ እህትናት እሷ ራሱ ዝም ብሎ ያለች አንቺ ፈጅ ባክ የተኛ በዛ ላይ በዚህ በሞራ ሳምናት አጥባ እኮ ከቤት የምትወጣው አንቺ ሊሆን ለመሱ እንደዚህ እያሰብሽ ነው ሲመጡ እንዴት ነሽ ምናምን ብለሽ ነው የምታወራቸው? እና ሞራ ሳሙና በሞራ ሳሙና ፊቷን የታጠበች ሲመጣ ድሮ ምን ልላት ፈለግ? አንተ አንዳንዴ የሆነ እየሸፈንክ እኮ የጓደኞችን ገበናት እንትን ቡና ጠጣናት። ገና ሁለተኛ ገና ብዙ የምናወራቸው ነገሮች አሉ። በምን ትታጠበ? አንቺ ምን እሱን አስደመረች? አንተ ላይ ደግሞ እቺ ትቡ ተብዬ አይን ጥላለች። እኔ አሁን ቆይ አይኗን ነው ማፈርስላት። አንቺ ልጅ የሆነ ዝም ብለሽ ስራት ያዥ። እግዚአብሔርን በጣም እያናደርሽ ነው። ቡናውን ጠጣሽ? ያው አላል ተጣም ማርያምን ይሉ በጣም አንቺ ዝም ብለሽ ሆነ ማይሆን ነገር ለራስሽ ሆነ ከነሱም ብሶ አንዱ ለአንዱ ቅዠት ላይ ነሽ እንዴ አንቺ ልጅ? እግዚአብሔርን ይሁን ዝም ብለሽ እያወራሽ እኮ ነው። ሰላምን እኮ ነው አንተ እንደዛ ያልሽ። እነሱ በክታች ተራዚ ፋንትና እንትን ጡት ማሳያ ተዋዋሱ የለበሱ ደግሞ ከኔ ገፋ ነው። በጣም እግዚአብሔር ይሁን ለሰው ያለሽ ቦታ በጣም ያስጠላል። ይዋዋሱ ራሳቸው ምን አገባሽ አንቺ? ጠይቆሻ ሰው ላይ መጀመሪያ ናት አፉ አውልቶ ለማውራት ማለት ምን ነገር ያስፈልጋል? ዝም ብሎ ይሁን። ምን አርገውሽ ነው ዛሬ? ቆይ ምን አረጉሽ? ወንድሜ እግዚአብሔርን የሆነ የምጠጪው ነገር ወይ ይጣራ። እግዚአብሔርን ምን ሆነሻል ዛሬ? ጤና የለሽም እንዴ? ምንድነው? ሰላም ናት አሁን? እኔን ትመኛለሽ ምናምን? አዎ ትመኛለሽ። እግዚአብሔርን ግፍ ግፍ ነው የሚሆንብሽ። እሺ ሳታቂ ማርያም ዝም ብለሽ አታውሪ። ይሄ ሟርት ነው። ቡና ጠጣ ማለት ምን ይከናል? እና እየጠጣው አይደል እንዴ? አንቺ ምን ሆንኩ? አንቺ እኮ ነሽ ይሁንሽ። አንተ እነዚህ ወሬ ሳ በቃ ምን አርገውሽ ነው? ምን አረጉሽ? ቆይ አንድ ቀን አት ቆይ አሁን ዛሬ ብላችሁ እየተጣላችሁት ታዩ። እሱን ያለፈው ካርታችሁ አትንገሪ። አረ እኔ አሁን እኮ ቢመጡ ስጀመር አሁን ምን ሄድበት ቦታ አለ አንድ ላይ አልተጣላንም። እኔ ምን ሲጀመር እስቲ ማርያምን አልተጣላንም በይ። ምንድነው የሚያጣላ? ተጣልተሽ መተሽ ነው ራስሽ ነው የምትጣላ። አሁን አብረን ነው የተለያየ ነው ሲጀመር። እኔ እኮ ገርሞኝ ነው ላችሁ ነው እንደዚህ ነው ማይሆን ነው ነገር ምትነግሪ እኮ ናት። በቃ እግዚአብሔር ይሁን አሁን ነገ ታርቀሽ እዚህ እከክሉኝ ልከክል እስከምትባባይ ዝም ብለሽ አሁን አፍሽ እንደለቀቁ አታውሪ። ማርያም በጣም የሆነ ያወራሽው ነገር ማለት ነው። እኔ ነግርሻለሁ፣ ይጸጸትሻል። ምንድነው የሚጸጸተኝ? ሌላ ሰው ቢሆን እግዚአብሔር ሰምቶ እኮ ለሰው ይነግራል። ማርያም ይሉ እንዲህ እኮ ነው የሰው ስም የሚጠፋው። ምንድነው አንተ አንተን ተመኙ እንደው የአንተን ጓደኞች ሁላ ነው የሚመኙት። እኔ እንደው ሚስጥር ያደረኩትን ነው ለምነግር። እኔ ስልት ምን ተመኙ ምናምን ተይ። ሲጀምራቸው ጨልለሻል። እንደዚህ ዝም ብለሽ ነው የምታውቀው። እኔን በቃ ይዘው ለመሄድ አብረን እንውጣ አብረን ሄዱ። ለምን ሌላ ወንዳት ነው አንተ እኔን አታምነኝማ። እግዚአብሔር በቃ እስከምትታረቂ በቃ ዝም በይ። በቃ እኔ አልተጣላኋቸውም። አሁን ልደውልልህ የአንተን ጓደኞች ሁላ እዛ እየተመኙ። ኧረ በእናትህ ዝም በይ። የሆነ አፍሽ እንዳመጣልሽ አታውሪ። በቃ ይሄ ሰው ማማት ነው። እግዚአብሔር አንቺ ሆነ ከቡና ሆነ ምንድነው ሰው ማማሙ? አንቺ ዛሬ እኮ ወሬ ሳትጨርሽ ወሬ ሳትጨርሽ ወሬ ሳትጨርሽ እኔ እንደው በጣም ያስገረመኝ በቃ ተይ ማርያም። አሁንም ሊሆን ሌላ ማለት ነው ፍቅረኛዋል ማለት ነው በቃ እንትን እንዴት አጋ እንትን እንደምትለው ብታይ፣ እሱ እኮ እንደዚህ ነው፣ እሱ እንደዚህ። እሷ ለራሷ ምን ትመስላለች? እከካም የሆነች ሁለቱም ናቸው፣ ሁለቱም እከካም ነገር ናቸው። ለራሳቸው እየታከፉ ናት እየነገሩ እነሱ ናቸው። ስለ ሰው እንዴት እንደዛ ይላሉ? አሁን እኔን ራሱ ነገ እኔንም እከካም ብለሽኛል። እግዚአብሔርን ይሉ በጣም በጣም እያናደድሽ ነው ናት። በተራሳ ብለሽ አንቺ ጓደኞች እንደዚህ ትያለሽ? እናሁን ጠጣ አልጠጣም እንደ አንድ ቀን አንቺ ሽንታም ያርግሽ እግዚአብሔርን። ዝም በይ አንቺ ሄሉ፣ በጣም ያለ እየተመጠረች ነው ሄሉ። እግዚአብሔር ነው ሚስጥር ነገር ዛሬ እስከ አራተኛው ወሬውን ቀይሪና ና ታዲያ ቁጭ በለው። እኔ ብዙ ገና እኔ ለአንተ ደብቄ ዛሬ ሁሉ ነገር ለአንተ ስለነገርኩ እነሱ እንደዚህ ነው ብልሽ ማለት ነው። ከአንቺ በላይ አላውቃቸውም። ማሽቃበጥ ነው የሚሆነው። በቃ ታውቂያቸዋለሽ። ሆን ብለሽ ሌላ ነገር አታውሪ። አንድ ቀን የሰላምን ጉድ እነግርሃለሁ። ና ቁጭ በል። እንደዚህ ለሰው ሄደሽ እንደዚህ አውርተሽ ከሆነ እግዚአብሔርን ልጆች ህይወታቸውን ነው የምታበላቸው። እኔ እንዴት ነው እንደዛ? እኔ ሌላ ጓደኛለሽ ከነሱ? ቆይ ወይ ሌላ ጓደኛለሽ ወይ
እኔ ታሪያ ከሰው ጋር ተባልተሽ ታርቂ ነው እንዴ? ናቲ ምን ይያልከኝ ነው? ከማን ጋር ነው? ብቻሽን ልትቀሪ ነው ወይ? እንዴ እኔ እንደ አይነት ጓደኛ ከካም ሆነ ጓደኛ ከሚኖር አይ ታማት ከካም ያርግሽ በቃ ምንም እንዳይኖረኝ ነው የምፈልገው። እሺ ና ቡና አንጠጣ ናቲ። ማን ያኔ አታከብረኝ? ምን ላንተ ብዬ መጥቼ ቡና በቃ ተው በቃ ነው። እኔ ሳን ዛሬ ተጣልተሽ መተሽ ነው ማ ይሄ ተጣለው አሁን እንደው ለሷ እንደው ምረጋ ሰላም ነው አንቺ ከካም ምትያት? ምን ከካም ብቻ ሽንታን በላት እንጂ ከካም ያርክሽ እግዚአብሔር ይሄን በጣም ያናደድሽ እንደው አንድ ቀን ማለት ነው ዝም በላት ሲል እግዚአብሔር ሳቆ በጣም መቃወጥሮ መቋቋም አቅቷት ሽንቷን ለቀቀች። እኔ በቃ የዛን ቀን እንዴት እንደቀፈፈችኝ እግዚአብሔር ዛሬ እግዚአብሔር ነው አላህ ቤተክርስቲያን ይጥ ማለት ላንተም አንተ እኮ ፍቅረኛ አይደል? አንተ አንቺ ህፃን ልጅ ነች እንዴ? ሰው ራሷ ላይ ሽንቷን ሸናሽ እያልሽኝ እኮ ነው ናቲ። ሰው አንዳንዴ ሳቁ ሲያመልጠው እኮ ሽንቱን ይለቃል። ምን ችግር አለን እኮ እና ምን ችግር ከሌለ ለምን ትነግሪኛለሽ? እኔ እና እሷ ሚስጥር ነበር ለአንተ ነው የነገርኩት። እንዴት እንደታዘብኳት ወይ ይስማ ማን ሰላምን አረ ተው እግዚአብሔርን ይሄ ልጆችን ዝም ብለሽ አታውቂም። አንቺ ልጅ ዝም በይ በቃ እግዚአብሔርን ይሄ አፍሽን ባትሪ አስቀምጪ። ይሄን ነገር ይሄ ተሯሩጬ እየቀለድ ስላሉ ምንድን ነው የምቀልደው? ናቲ አንተ እየነገርኩህ እኮ ነው። ምንድን ነው የምቀልደው? እኔ ደውዬ እጠይቃቸው ነው ማርያም። ምንድን ነው የምጠይቀው? ናቲ እንጠይቃት። ሰላም ነን ሲጀመር እኔና እሷ ምንም አልሆን። እጠይቃት እነዚህ አንክስ አንተ ደግሞ አንሄድም ይላሉ። እግዚአብሔር እኔ አስታርቃቸው አንሄድም አታውሪ። እንደዚህ ዝም ብለሽ ለሰው አትቀባጥሪ። ኧረ ገና ጉዳቸውን ምን ገና መሰብተ ምንም የሰማሁት ደግሞ ቤተክርስቲያን ነው ይጣራልኛ ምናምን ምን አገባሽ አንቺ። አንተ ተዋቸው ሽንት ምትለቅሪ ቆይሽ ወይ ሰራ ወይ ወይ እንዴት ነሽ? ሰላም ነው አ አለ ደህና ነኝ። ምን ይመለው ከሄሉ ጋር ሰላም አይደላችሁ? ምን ከሄሉ ጋር ሰላም አይደላችሁ? ከሄሉ ጋር ሰላም አይደላችሁ ወይ ሰላም አይደላችሁም እንዴ? ምንድነው? ዛሬ አላገኘሻትም? በቃ እሺ፣ ስትመጡሽ አትመጪም? እኔ ጋር በኋላ አካባቢ በቃ እሺ፣ ስትመጪ ይሄ ልጅ ሰሞኑን ሰላም ነን ምንም አልሆነም። እና ምን ሆነን? እኔ ምን ሆነን አልኩ። ምን አስወራሽ እንደዚህ ለሰው ነገር? እኔ መጥፎ ነው እንዴ? ድንጋይ አይደል እንዴ ሲጀመር? ድንጋይ አርግሽ ይሉ እግዚአብሔር በጣም እያናደሽ ነው። ቺክ ሰው እንደዚህ ይባል? አንቺ ምንድን ነው ነገር የበላሽው? አሮጊት መሰልሽኝ እኮ የሰው መጨረሻ። አረ በእግዚአብሔር መጨረሻ፣ አንቺ መጨረሻ የሚያሳየው እግዚአብሔር ነው። በጣም እግዚአብሔር ይሄን በጣም አፈርኩሽ። እግዚአብሔር ምንድነው አይባልም ሲጀመር። እኔ ላንተ እየነገርኩ እኮ ነው። ከባድ ስድብ እየሰደብሻቸው እኮ ነው። ምንም በሰላም ምድር ልጆችን ማይሰደብኩኝ ናቲ። ያለ እነሱ ስትይ አልነበር እንዴ? እና ታዲያ እኔ ከነ የነሱን ጉድ እኮ ሸፍኜ ነው፣ ጉዳቸውን ሸፍኜ እኮ ነው። እኔ ምንም አላውቅም፣ ግን ለሰላም እንደዚህ ሰላም መልፊት እንደዚህ ባትይ ደስ ይለኝ ነበር። ነገ ይሄ እኔንም እንደዚህ ትይኛለሽ ማርያም ትያለሽ። አንተ ናቲ አታውቃቸውም እኮ እነሱን። ምንም ታይ ሲጀመር እግዚአብሔር ከነገርሽኝ የለ አንዱ እውነት አንዱ ራሱ እውነት አይመስለኝም። አንተ ድሮ የት ከነሱ ጋር ትውላለህ? እሺ ይሁን በቃ። እኔ ተጨነቅኩ እኮ በማያገባ። እሺ ይሁን እኔ የሚነኩኝ ነገር አለ? ቤት ድረስ መጥተው ይሄ እሺ ቆይ ዝም በይ። እሺ ይሄዱ። እኔ የምለው ማርያምን አታውሪ ካሁን በኋላ እያስጨነቅሽኝ ነው። እነሱ ፓንት ቢዋዋሱ እነሱ እራሳቸው ለሽንት ቢሰሩ እኔን የሚጎዱት ነገር አለ? እኔ ናቲ እና ሚስጥራቸውን እየነገርኩ ምን ያደርግልኛል? አንተ እኮ ፍቅረኛ አይነ ለአንተ ያለገ በእናት እንደዚህ ማለት ለተንፍስ ናቲ ምን እሱ ናት እዚህ ድረስ መጣው? አንተ ራሱ ናት ምን እየሆንክ ነው አንተ? ና ቡና እንጠጣ ናቲ። እኔ እንደዚህ ነው ምን እየሆንክ ነው? ና ቡና እንጠጣ። ናቲ ምን ይሆንክ ነው? ቡናውን ሁለተኛው መች ተጣለ? ና በቃ እንዴ። እኔ ለአንተ እኮ ነው የነገርኩህ። እሺ ቆይ ቡናውን ይሄ ልጅ ዛሬ ወሬ ቀይር ይበጣ። እሺ ቀይር በጣም ያናደስ ቀይራሉ። እውነት ናት ዛሬ እኮ ማለት ማውራት መልካኔና ከአንተ አይወጣም ማለት ያልሻትን አንድ በአንድ የለ ጠይቃቸዋል።
ከፈለሽ ከኔና ካንተ ምን አይወጣም ማለት ምን ነው ያሳሰ አንቺ አታውሪ በቃ አይወጣም ግን ስለሰው እንደዚህ ነገር አይልጣጣው ወይ እኔ ምን ቻውልች ማለት ይሄ ቢኩ በጣም ሆናላ ተራሰው የሚያርገው ነገር እኮ ልታል በጣም ተራሰው ያው ምን እንዲ ቡናውን እግዚአብሔር ይሄ ሳልጠጣ ከዘከዘ እግዚአብሔር ሁለት ያቀምስኩ በቃ አንተ ታምየም ምን አንተ እንደዚህ ስለሰው ይሁን እንደዚህ ይያል ሻታው ማረብ ነው ይደብራል እኮ በጣም ይደብራል አንቺ ታውሪ የሆነ ነገር እኔን እንደዚህ የምትይኝ ይመስለኛል አረ እነሱ እነሱ አትበይ እነሱ ታያቸው እግዚአብሔርን አንዱ አንዱ ምን ተሜዛኔ እዚህ መጣው ማለት ነው እኔ እንደው በጌታ በኢየሱስ ማንቺ ልጅ ጸበል ልሰርሽ እንዴ እና አስጨርሰኛ ሐሳቤን አስጨርሰ በቃ ሰማውሽ ለነሱ በቃ ማርያም ስለነሱ ምንም ነገር እንዳታወሪ በቃ የማርያም እየሳቅሽ ነው እንዴ ደርሶ ተበቀሉ የምትለው ምንድነው እኔ ማሽቃበጥ አይሁንብኝ ብዬ ነው እንደዚህ አትበይ ጓደኞችሽ ናቸው ጓደኞች ይሁኑ አደግ እኔም እኮ በጣም ወዳቸዋለሁ ማንንም ይወደ በጣም ነው ወዳቸው ታቃላ ሰይጣን ይወደሽ እግዚአብሔር አንቺ እንኳን የሆነ መወደደድ ማት በይ ስማቸው ነው ተይዘው ካለሱ እግዚአብሔር እኔ እንዴት እንደምወዳቸው እንዴት እንደምሆንላቸው ታቃለ ሲጀመር ናት ሰላም እንደዚህ ካለሽ ምን አልኩ ናት ነገ ለኔ አትበጂ ማርያም ይሉ እንደዚህ አይባልም ሰላም እኮ ናት ሰላም ማታቃት እኮ ምስጥና ነው ይሉ ምስጥ ያርግሽ ልበልሽ እንዴ ቆይ እኔ ምን እወዳለሁ ምስጥናት ምትይ ቆይ ምስጥና ምትወጪ ምስጥ ሆነሽ ለምን ወደሽ በጣም ነው ወዳጅ አፈር አባት ነው ስለዚህ እግዚአብሔር እንዴ እንደዚህ አትበይ አንተ ግን ቁስፋ ወረሰው እንደዚህ ይቀላል እንደዚህ ማን ይቀላል ቆይ ሁሉን በአንድ ቀን ምን ትነግሪኝሽ ምን ማሽ ነገርኩናት እንዴ አንተ ሲትረስ መጥተው እኛን ራስ እኮ ይናገራል እኛን ራስ ተጣራሪ እኮ እንዴ ምናምን እኮ ነው ያለው ከነሱም ብሶ ማለት ነው እዛ ጅባለ እናንተ ላይ ተንከባለሉ ደሙ ሄሎ እኔ እኮ እናንተና ቤት እጃለሁ እኮ ነመክሊት ቤት እጃለሁ ጅባል አይደለም የምትኛው ሰው ብትኛ ራስ አንቺ እግዚአብሔር እንደዚህ አይባልም ሰው እንዴት እንዲያቀማ አንቺ ጓደኛሽ ናታ በጓደኝነታችሁ ዙሪያ ብቻ አውሪ በቃ በሌላ ነገር በማያገባሽ አትይ አሁን ምትነግሪ ሁሉ ነገር አያገባሽ በዛ አይደል አንቺ አንቺ ምን አገባሽ ምን አገባሽ እንደዚህ ወጣ እግዚአብሔር እኔ እኮ በማያውቀኝ ነገር በማላውቀው ነገር እኮ ይሉ እግዚአብሔር ጎሮሮ እየደረቀ ነው በጣም ተከራከርኩ አንቺ ጋር ምን እነዚህ ትራሻቸው እኔ ቀኔ ነው ብላሽ ታስባቸው ራሱ ቀኔ ነው የሚበላሽ እነሱ ለቀኔ ነው ቀኔሽን ራስሽ ነው የምታጠፋው ስለዚህ አልተማረም ነው ነው ይሄ ራሱ አዎ ሙቀ ነው በቃ ነኝ ነው አንቺ ምን ነው ስለ ዛሬ ማርያም በጣም ያናድሽ አንተ እኮ እነሱ ማለት በየመንገዱ ይዞሩ የሆነ አለሌ ዱርዬ እኮ ነው አለሌ በቃ አለሌ አርግሽ በቃ ዝም በይ እግዚአብሔር አፍሽን እንደዚህ እደረግመዋለሁ የወንድ ያለ ማ ያሉ በቃ እንዴ የሚፈልጉ ለዚህ አለ እኔ ዛንታ አታቀጨውም ለነገሩ አንተ ሲመጡ እዚህ ካንተ ጋር አንተ ፕራክስ ነገር አንቺ ብቻ ልጅ ምታቂ በቃ ምንም እኮ አታቀጨውም አንተ ደግሞ ብለው ብለው አንተ እሺ ታይ ስለነሱ አታወሪ በቃ አይ ነው ጥላ አይናችሁ ይፍሰስ እኔ ይሄ እግዚአብሔር ይሄ ይሁን ዝም ብለሽ እያወራሽ ነው ምን ጋደልሽ እንዴ አንተ ቆይ ምንድነው እኔ ማውራት እኮ ነው ያወራሁት ወዳጃችሁ እኮ ዝም በይ በቃ አታወሪ ማይማን እህት ያንቺ ታይሆኑ እነሱ እግዚአብሔር ነው አንተ ምን እንደሆነ የምታስበው? እኔ ራስ እንዴት ነው የምታስበው አንተ? እኔ ሄሩ ታይ በቃ አልሰማም ስለነሱ አልኩሽ። አለሬ ናቸው። ይሁኑ። አንተ ያያሉ አንተንም ይፈልጋሉ መሰለኝ አይናቸው ነው ማለት እሺ ነው ምላቸው። ምንድነው እሺ ምትለው? ትል ብለሽ እንደዚህ ባይሆን እንደተረተው እሺ ነው ምላቸው። በቃ ለነገ አንተ ስንት እንደጨረሱ ስለማታውቅ እሺ እኔንም ይጨርሱልኝ ነገ ከነሱ ጋር ራስ ወጋደም። ዝም ብለሽ ይሁን አንተ ማርያም ነው ይሉኝ እግዚአብሔር አንተ ምንድነው የምታወራው? ምንድነው የምታስበው? ነገ ቡናው ተጣ ናቲ እኔ ቁጭ ጓራ የተላጠኩ በጊዜው እሺ ክፉ ነገር ማለት አሁን እኔንም ይፈልጉኛል እኮ ልበል አልኩ እኮ ነው ገደማለሁ ትላለህ እኔ ገደማለሁ ከነሱ ጋር ትላለህ አንቺ አውሰይ እነሱ ራሱ እንደዛው እሺ አውድ ምን ሲሰርቪ ነበር ቪዲዮ ላይ እሺ ምን ልትል ቡናችንን እንጠጣ እና ቁጭ በል እንዴ ወይኔ ነገረኛ ወንድ ልታስብኝ ነው እንዴ ያጠገመኝ
ግን ክፉ ነገር እኮ አልወጣም። ምንም ምንም ማውነት ምንም በቃ ምንም ነገር አለው። እኔ ይሁን ይሁን ቢሆንም ማገባሽ ማለት ናቹ አለ። እኔ አላመንኩም። ሰላምና ሰላም ይቅርታ አርጉልኝ። እኔ ያው እሷ ናት። አንድ ነገር ካፌ ወጣ የለም። ከጓደኞች ጋር ተጣጣለኝ። እኔ ቤተሰብ እውነት ምን እንደምላችሁ አላውቅም። በጣም ይቅርታ ትቡ። እነሱም ለነገሩ ስለሚያውቁት ነግሬያቸው አለ። ምንም እኮ ትቡን አውርቻታለሁ። ብዙ ማጠረጥ ነው። እናቴ አውቃለሁ። ምንም እና ተጣልተን ነበር እንድትል ነው እንደ የፈለከው። እኔ ማለት ምን ተሰማ ጓደኞች ቡና እየጠጣን ማወራሹ ነገር እኔ ፕራንክ ነው ብዬ ምን አስባለሁ? በቃ ዝም ብላ እያወራች ነው። ግን ማለት ጓደኞችን እንዴ ዛሬ እግዚአብሔር ፊትሽን ሳብሳብ እያስጠላሽ ነበር። ብቻ ምንድን ነው የምታ ዝም አትለ ሁሉ አንቺ ትል አይደለም። አረ ሰላም ለማንኛውም ቤተሰቦች የዛሬ ተዋቶልኛል ብዬ አስባለሁ። ሰላምና መክሊትን የቦጨኩ ና እስቲ ቡናውን እንጨርሰው። የዛሬው ቡና በጣም የሚገርም ነው እና ቤተሰብ ናት እንግዲህ እንዳያችሁት ነው። በጣም ዘና አድርጎኛል እና በጣም ያስጠላል። ማለት ሀሜድ በጣም ያስጠላ ነገር ነው። ጓደኛ ቤተሰብ ምናምን እንዲሚያሙ ሰዎች በጣም ብዙዎች አሉ ቡና ሲጠጣ እና ይሄ ባህላችን ይቅር ተውት፣ አንማ ሰው እንላለሁ። በጣም ወዳችኋለሁ። በቀጣይ ቪዲዮ እስከምመጣ ድረስ ሀገራችንን ሰላም ያድርግልን። ላይክ፣ ሼር፣ ሰብስክራይብ አድርጉ። ሰላም ሁኑልን።